የኦሮሞ ልጅ ነች ደግሞ አትመስይም። አፍንጫሽ ረዘም ያለ ነው። ቅልቅል ነኝ። ኢትዮጵያዊ ነኝ። ምንና ምን ሰላም ልልን የገባሁት ሞጣዬ። ይነገራል። ምንና ምን አማራም አለ፣ ኦሮሞም አለ፣ ትግሬውም አለ። እንዴቱ ነው? ሰው ከሁለት ነው የሚወለደው። እናትና አይ እንዴ አያት የሚባል ነገር እኮ አለ። የፈለገ ይሁን እናትና አባት ምንድን ነው? አማራ፣ ሙሉ አማራ። እናትስ ኦሮሞ። አንቺማ ዋናው ኢትዮጵያዊ ነሽ እኮ። አዎ ለዛ እኮ ነው ያልኩት። ጉለማ ነሽ። ጉለማ ነሽ። ይቺ ቆንጅዬ ናት። እውነትም ማነው ስምሽ? ሊሊ ነው። የቤት ስሜ ሊሊ ነው። ሰፈር የምታወቅበት ያው ቤት የሚጠሩኝ። ይቺ ቆንጆ ናት በእውነቱ። እንኳንም ከኦሮሞና ከአማራ ተወለደች። ይቺ ናት ኦሮሞና አማራን የምታስታርቀው። አመሰግናለሁ። በጣም ቆንጅዬ ናት። በጣም ቆንጆ ነች። ታውቂያለሽ? ቆንጆ እንደሆነች ግን ይነግሩሻል፣ ይሉኛል። አዎ። ማንን ነው የምትመስለው? እናቴን ነው የምመስለው። ዋው የሚገርም ነው። የሚገርም እናትሽ ቆንጆ ናቸው ማለት ነው። ዊ በጣም ሞጣዬ የድሮ ፎቶዋን ብታየው አሁንም ቆንጆ ናት፣ ግን የድሮ ፎቶዋ እግዚአብሔርን ለማካበድ አይደለም፣ በጣም ቆንጆ ናት። የሸዋ ኦሮሞ ናቸው። የሸዋ ኦሮሞ አዎ ነች። ያደገችው ግን ክብረ መንግስት ነው። ያማ አማራ ነች። ተይው በቃ እዛ ነው ያደገችው። ግን እውነት ቋንቋው ተጭኖባቸው ነው። አማራ ናቸው። ቀይሬዋለሁ በያቸው ማዘር ያ ታየደ እንዳይገባም ያፍንጭ እነግራታለሁ።